በተደጋጋሚ የተጠየቁት ጥያቄ ነው። ስለ ዳይኒንግ ሩም ስራለን እዛ ስላሉ ኮምፖነንቶችም በደንብ አድርገህ አብራራለን ብላችሁኛል። ዛሬ ይዤላችሁ መጥቻለሁ። እንዲሁም ሌሎች ጥያቄዎች ካላችሁ እንዲሰራላችሁ የምትፈልጉት ኮሜንት ስር ላይ ያስቀምጡልኝ። አሁን በቀጥታ ወደ ዛሬው ትምህርት እንለፍ። መመገቢያ ክፍል የምንለው ክፍል ብቻ ሳይሆን ቦታ የምንለው ይህንን ይመስላል። እዚህ ጋር የምትመለከቱት ነው። እዚህ ጋር ያሉትን ነገሮች ሁሉ አብጠርጥረን እንመለከታቸዋለን። የመጀመሪያው እዚህ ጋር የምትመለከቱት እንደምታዩት ምን አለ? ጠረጴዛ አለ። ትልቅዬ ጠረጴዛ ያ ምንለዋለን? ቴብል እንለዋለን። በነገራችን ላይ ከዚህ ቀደም ሁሉንም ነገር በአማርኛም በእንግሊዝኛም እየጻፍኩ ነበር ማስተምራችሁ። አሁን ግን እናንተም ከፍ ማለት ስላለባችሁ ያንን ነገር አልጽፋችሁም፣ በንግግር እናገራችኋለሁ። ኖት የምትወስዱ ሰዎች የምናገራቸው ንግግሮች እየሰማችሁ መጻፍ ትችላላችሁ። እንዲሁም ደግሞ ራሳችሁንም ማዘጋጀት አለባችሁ፣ እንደዚህ አይነት ነገሮችን አዳምጦ ለመረዳት ማለት ነው። ነገር ግን እንደ በፊቱ ይመለስል የምትሉ ካላችሁ ኮሜንት ስር ላይ አስቀምጡልኝ። በእንግሊዝኛም በአማርኛም ጻፍል የምትሉ ኮሜንት ስር ላይ አስቀምጡልኝ። እንደ እኔ ግን የሚጠቅማችሁ እናንተ አሁን እያዳምጣችሁ ብታልፉት ነው። እሺ፣ ዳይኒንግ ሩም ላይ ጠረጴዛ እናገኛለን። ገበታችንን የምናስቀምጥበት ነው ጠረጴዛው። እንዲሁም ደግሞ ወንበሮች አሉ። ወንበር ቼር ነው፣ ሁለትና ከዛ በላይ ነው የሚኖሩት። ስለዚህ ቼርስ እንላቸዋለን። በተለምዶ ቴብሉ ዳይኒንግ ሩም ቴብል እንለዋለን። ወንበሩን ደግሞ ዳይኒንግ ሩም ቼር እንለዋለን፣ ወይም ደግሞ ዳይኒንግ ቴብል፣ ዳይኒንግ ቼር፣ እንደዛ ብለን መለየት እንችላለን። ከዛም ሲያልፍ ደግሞ እዚህ ጋር የምትመለከቷቸው ሌሎች ነገሮች አሉ። እነሱም የዛ አባል ናቸው። ለምሳሌ እንደ ሁኔታው ዳይኒንግ ሩም ላይ ቴብሉ ላይ ብዙ ነገር ይቀርባል። ከሚቀርቡት ነገሮች አንዱ በጎድጓዳ ሳህን የተለያዩ ነገሮች ይቀርባል። ለምሳሌ እዚህ ጋር የምትመለከቷቸው ሰላጣ ላይ እንችላል። ሳላድ ነው የምንለው። ሳላድ ውጭ ሀገር የተለመደ ነው። ውጭ ሀገር የተለመደ ነው። ጎድጓዳ ሳህን ደግሞ ቦውል ነው የምንለው። ቦውል ቦውል ነው የምንለው። ስለዚህ በቦውል ሳላድ ይቀርባል ማለት ነው። ከዚም ሲያልፍ ዋይን ይኖራል። እዚህ ጋር የምትመለከቱት ዋይን ነው። ዋይን ሁላችሁም እንደምታውቁት ዋይን ነው። ጠርሙሱ ቦት እንለዋለን። እንዲሁም ደግሞ ምንጠጣበት ብርጭቆም ግላስ እንለዋለን። ግላስ እንለዋለን። እዚህ ጋር የምትመለከቱት ምስል ላይ ደግሞ ዳይኒንግ ሩም ላይ ማታጡት ሁልጊዜ የሚኖር ነው። የመጀመሪያው ፕሌት ነው። ፕሌት ፕሌት ሳህን ማለት ነው። ሳህን ይኖራል መመገቢያችሁ፣ ምክንያቱም ሩሙም ቦታውም መመገቢያ ነው። ጠረጴዛውም ወንበሩም የተዘጋጁት ለመመገብ እንዲያመች ተደርገው ነው። ስለዚህ ተቀምጣችሁ በቀጥታ የምትሄዱት ወደ መመገቡ ስለሆነ ለመመገቢያነት የሚረዱ ነገሮች ናቸው። የመጀመሪያው ፕሌት ነው። በስተግራ በኩል ሹካ ነው። ሹካ በእንግሊዝኛ ፎልክ እንለዋለን። ፎልክ ሹካ ማለት ነው። እንዲሁም ደግሞ በስተቀኝ ሁለት ኮምፖነንቶች አሉ። የመጀመሪያው ስፖን የምንለው ነው። ስፖን ምንድን ነው? ማንኪያ ነው ስፖን። እንዲሁም ቢላዋው ደግሞ ናይፍ እንለዋለን። ናይፍ ቢላዋው ነው። ቢላዋው ናይፍ፣ ፎርክ እንዲሁም ስፑን አለው። ነገር ግን እነዚህ ሁሉ የራሳቸው ስያሜ ያላቸው፣ ስፔሻሊ ዳይኒንግ ሩም ውስጥ ስትሆኑ፣ እዛው ቦታ ላይ ስትሆኑ የመጠሪያ ስሞች አሏቸው። ለምሳሌ ሹካው ዲነር ፎርክ ይባላል። አብዛኛው ጊዜ ዲነር ፎርክ በሚባል ይታወቃል። የራት ሹካ ነው የሚባለው። እንዲሁም ደግሞ ሳላድ ፎርክም የሚባል አለ። ሳላድ ፎርክ ከዲነር ፎርክ አነስ ያለው ነው። ሹካ ነው ፎርክ። ሰው የሳላድ ፎርክ የምንለው አነስ ያለው ነው በሳይዝ። በሳይዝ ደግሞ ተለቅ ያለውን ዲነር ፎርክ እንለዋለን። ዲነር ፎርክ እንለዋለን። ናፕኪን ይታያቸዋል። ናፕኪን ያው ሶፍት፣ በአማርኛ ሶፍት ይባላል መሰለኝ። ሰው ናፕኪን ሌላኛው ነው ማለት ነው። እጃችሁን የምጠራረጉበት ከንፈራችሁ ላይ ቅባት ወይም የተነካካ ምግብ ካለ ራሳችሁ የምታጸዱበት ነው ማለት ነው።
napkin የምንለው። so forkን እንደዚህ አያየን ከspoon ጋር በተገናኘ ደግሞ spoonም የተለያየ አይነት spoonዎች አሉ። የመጀመሪያው teaspoon ነው የሻይ ማንኪያ እንለዋለን teaspoon። በነገራችን ላይ spoonዎች መለኪያም ጭምር ናቸው። በእነዚህ spoonዎች ውስጥ የሚለኩ ግሬዲያንቶች አሉ ማለት ነው። ሌላኛው teaspoon አነስ ያለው ነው ስኳር ለማውጣትና ሻይን ለማማሰል የምንጠቀምበት ነው። soup spoon የምንለው አለ ለሾርባ የምንጠቀምበት ሾርባ ለመጠጣት የምንጠቀምበት ያንን spoon ደግሞ ማንኪያ እንለዋለን soup spoon እንለዋለን ማለት ነው። soup spoon እንለዋለን። እዚህ ጋር ምን መለከታቸው እነዚህ ናቸው። ብዙ ጊዜ ሁለት ሰዎች ዲነር ላይ ቁጭ ብለው ባልና ሚስት ሊሆኑ ይችላሉ። ወይን የመጠጣት ባህል ያለ ለዛ ነው እዚህ ጋር ማሳያችሁ የተለያየ አይነት ወንበሮች ይኖራሉ የተለያየ አይነት ጠረጴዛዎች ይኖራሉ። ለመመገቢያነት ለመጠጫነት ከተጠቀምነው ግን ያ ምንድነው የሚባለው ቦታው ራሱ ስፔሱ ራሱ ዳይኒንግ ሩም ነው የሚባለው። እዛ ጋር የሚቀራረቡ ነገሮች ሁሉ ከዳይኒንግ ሩም ጋር የተገናኙ ናቸው ማለት ነው። ያው ቅድም ስላየነው ዋይኑ የተለመደ ነው። ስፔሻሊ ካፕል የሆናችሁ ሰዎች ይህንን ነገር ያጋጥማችኋል። እዛ የምታስተናግዱ ሰዎችም ካላችሁ እንደዛ ነው። ዋይን እንዲሁም ግላሶች አሉ። ዋይን ግላስ የምንለው ነገራችን ይህን ግላስ ጠርሙስ ነው የምንጠጣበት ማለት ነው። ፈሳሽ ነገር የምንወስድበት ማለት ነው። ሶ እቺ ዋንጫ የምትመስለዋ ግላስ ዋይን ግላስ ትባላለች። መጠሪያ ስሟ ራሱ ዋይን ግላስ የምትባለው። ከዛም ባለፈ ደግሞ ዋተር ግላሶች አሉ። ውሃ የምንጠጣባቸው ግላሶች አሉ። ውሃ የምንጠጣባቸው ብርጭቆች አሉ። ሻይ እና መሰል ነገሮች ግን ከጠጣን የምንለው ካፕ ነው። በራድ የሆኑ ነገሮች ደግሞ ስንጠጣ ማግ እንጠቀማለን። ኩባያ ማለት ነው በእኛ ማግ እንጠቀማለን ለነሱ ሲሆን፣ ዳይኒንግ ሩም ላይ ብዙ ነገሮች ይኖራሉ። ዳይኒንግ ሩም ላይ ቅድም ያየናቸው ነገሮች አሉ፣ ካፖች አሉ። ዳይኒንግ ሩም ላይ መጠጦች እንጠጣለን፣ ብዙ ነገር እናደርጋለን። የተወሰኑ ኮንቨርሴሽኖች እኔና ልጨርስ። ዳይኒንግ ሩም ይህን ያክል ካወቃችሁ በቂ ነው እያስባለሁ። በቀጣይ ግን እያንዳንዱን ዲቴል እናየዋለን። ከዚህ ቀደም ሊቪንግ ሩምን አይተን ነበር፣ ሳሎን ማለት ነው። ሊቪንግ ሩም የሚገኙ ነገሮችን ዲቴይል በማብራሪያ አይተን ነበር። አሁን ዳይኒንግ ሩም እናያየ ነው። በቀጣይ ደግሞ ማመጣላችሁ ምንድን ነው የህፃናት ክፍል ይኖራል፣ ቤቢስ ሩም የምንለው። ከዛም ባለፈ ደግሞ ቤድሩም አለ፣ መኝታ ክፍል ላይ እዛም ያሉትን ነገሮች እናያለን። ኪችን ደግሞ አለ። ኪችን ስፔሻሊ ለሴቶች ወንዶችም ይጠቀሙታል፣ ግን ነገር ግን ስፔሻሊ ለሴቶች ኪችንን በደንብ አድርገን እንመለከተዋለን፣ እንማማርበታለን። የዛሬ ግን የተወሰኑ ዲያሎጎች እንመልከትና ትምህርቱን በዚሁ ባጠናቀቅ መልካም ይመስለኛል። መጨረሻ ግን ጠይቃችኋለሁ፣ እናንተንም እንደ ቻሌንጅ ራሳችሁ የምትመልሷቸው ነገሮች ይኖራሉ ማለት ነው፣ የምስል ጥያቄዎች። እስቲ የተወሰነ ዲያሎጎች ንበልላችሁና ከዛ ውስጥ በምን አይነት መንገድ ዳይኒንግ ሩምን መጠቀም እንደምችሉም ትመለከቱታላችሁ ማለት ነው። ለምሳሌ የመጀመሪያው ግለሰብ ኤክስኪውዝ ሚ ዌር ደዝ ደ ሳላድ ፕሌት ጎ፣ ምን ማለት ነው? ይቅርታ የሰላጣው ሳህን ወዴት ሄደ ብሎ ጠየቀ። ከዛ ይህንን የሰማችው እዛ የምታቀራረቧ ምን ማለት ትችላለች? እናንተ የምታስቡት የተለያየ ነገር ይኖራል። እኔ ግን የራሴ ማስበውን ነው የምነግራችሁ። ኢገስቱ ደ ሌፍት ኦፍ ደ ዲነር ፕሌት፣ ከእራት መመገቢያው ሳህን አጠገብ ነው። የሰላጣ የምትመገቡበት እና ሌላ ነገር የምትመገቡበት ሳህኖች የተለያዩ ስለሆኑ ማለት ነው። ውጭ ሀገር የወጣች ሰዎች በደንብ አድርጋችሁ ትረዱታላችሁ። እስቲ ሌላም አንዳንድ እንዲሁ የመጡልኝን ነው እንደ ምሳሌ ማቀርብላችሁ። ኤክስኪውዝ ሚ ዌር ደዝ ደ ሱፕ ስፑን ጎ፣ የሾርባ ማንኪያው የት ሄደ ብላችሁ እየጠየቃችሁ ነው። ያንን የሰማው ሰው ደግሞ አለ ኢጎስቱ ደ ራይት ኦፍ ደ ቲስፑን፣
ይገስቱ the right of the teaspoon ከሻይ መጠጫ ማንኪያው በስተቀኝ ነው ብሎ መለሰ ሁለተኛው ግለሰብ ማለት ነው። ለክ እንደዚህ ተመሳሳይነት የዲነር ኮንቨርሴሽኖች አሉ። ዲነር ሩም ላይ ቁጭ ብላችሁ ስለ መመገቢያ ከዛ ጋር ተገናኙ ምትጠያየቁበትና ምትመለሱበት ምትጫወቱበት ንግግሮች አሉ። እናንተ ተለማመዱ። ኤክስኪዩዝ ሚ ዌር ዳዝ ዘ ካፕ ጎ? ኩባያው ወይም ደግሞ ሻይ መጠጣበት የት ሄደ ያላችሁ ነው። ካፕ የት ሄደ? ኢት ጋዝ ቢትዊን ዘ ዋተር ግላስ ኤንድ ዘ ዋይን ግላስ የውሃውና የወይኑ ጠርሙስ ወይም ብርጭቆ መሀል ላይ ነው ያለው። ልክ እንደዚህ አይነት ኮንቨርሴሽኖች አሉ። እናንተ ያንን እኔ ባልኩት መንገድ እያላችሁ ተለማመዱ፣ መልካም ነው። ዲነር ሩም ላይ ሁልጊዜም ኮንቨርሴሽን ስለሚኖር ማለት ነው። ብዙ ሰዎች እንደሚመርጡት ያ ቦታ ነው፣ መመገቢያ ቦታ ላይ እንደ ምክክር የጭውውት ቦታ ነው። ምግብ ስትበሉ ከቤተሰቦቻችሁ ጋር ከምትወዷቸው ሰዎች ጋር ከሆነ እየተጨዋወታችሁ የወጋችሁን እያወራችሁ ስለሚሆን ማለት ነው። ከዛም ባለፈ ግን ዛሬ የእኛ የመማሪያ ርዕሳችን መመገቢያ ስለሆነ መመገቢያ ሩምን እዛ ውስጥ የተገናኙ ኮንቨርሴሽኖችም ከዛ ጋር የተገናኙን ያመጣሁላችሁ። ቀጣይ ስለ ሌሎቹ እናያለን። ቤድሩም፣ ኪችን እንዲሁም ደግሞ ቤቢስ ሩም ቀጣይ ቀጠሮ ይዘላችኋለሁ። እነዚህም በተከታታይ የማቀርብላችሁ ይሆናል። እስቲ አሁን የመጨረሻ እናንተን የምጠይቃችሁ ጥያቄዎች ይኖራሉ፣ እነሱን ትመልሱልኛላችሁ። እኔ በዚህ እሰናበታችኋለሁ። እሺ፣ እኔም በኮንቨርሴሽን ያዩዋቸውን የተመለከትኳቸውን ነው የምጠይቃችሁ። እዚህ ጋር ብዙ አይነት ነገሮች አሉ፣ እቃዎች አሉ፣ ያየናቸው ናቸው። ፕሌት አይተናል፣ ካፕ፣ ግላስ፣ ቴብል፣ ቼር፣ ሁሉንም ነገር አይተናል። እንዲሁም ስፑን፣ ፎርክ፣ ናይፍ፣ ሁሉንም ተመልክተናል። ስለዚህ የምጠይቃችሁን ጥያቄ ትመልሱልኛላችሁ ማለት ነው ኮሜንት ስር። ኤክስኪዩዝ ሚ ዌር ደስ ደ ግላስ ጎ ኦር ደ ዋተር ግላስ ልበለው። ኤክስኪዩዝ ሚ ዌር ደስ ደ ዋተር ግላስ ጎ የውሃ ብርጭቆ የቱ ጋር እንዳለ ትነግሩኛላችሁ ማለት ነው። ኢገዝ ኦን ብላችሁ ቦታውን መናገር ነው። ኢገዝ ኦን ከዛ ቦታውን፣ እንዲሁም ደግሞ በስተቀኝ በስተግራ ማለት ስትፈልጉ ኢትገዝቱ በስተቀኝ ከሆነ ደ ራይት፣ በስተቀኝ ከሆነ ደግሞ ደ ሌፍት ብላችሁ ያንን ነገር መናገር ነው ማለት ነው። በግራ ከሆነ በግራ፣ በቀኝ ከሆነ ደግሞ በቀኝ right and left it goes to the right of or it goes to the left of ብላችሁ አጠገብ ያለውን ሌላ ኮምፖነንት ሌላ መመገቢያ እቃዎችን መጥቀስ ትችላላችሁ። where does the water glass go where does the water glass go እሺ ሌላ ጥያቄ ልቀጥል ወይስ ይበቃል? እናንተ ራሳችሁን እየጠየቃችሁ መለማመድ ትችላላችሁ። እኔ ዋተር ግላስን ያልኩት እናንተ ቀያይሩት። ዋተር ግላስን ወደ ካፕ ቀይሩት፣ ካፕን ወደ ፕሌት፣ ፕሌት ደግሞ መለየት ትችላላችሁ። የሰላድ ፕሌት አለ፣ ወይም ደግሞ ሜን ዲሽ የምንለው ደግሞ ፕሌት አለ። እየቀያየራችሁ ተለማመዱ፣ እየቀያየራችሁ ተለማመዱ። ፎርክ፣ ናይፍ፣ ስፖን። ስፖን ስንል ደግሞ ሁለት ስፖኖች አሉ። እኛ ያየናቸው አጠቃላይ ስፖኖች ነበሩ። እንደገና ደግሞ ፎርክም ሁለት አይተን ነበር። እነሱንም ተመልክቷቸው፣ እነሱን የከተታችሁ መሀል ላይ መለማመድ ትችላላችሁ ማለት ነው። ቲስፖን፣ ሶፕ ስፖን አይተን ነበር። እንዲሁም ደግሞ ከፎርክ ሳላድ ፎርክ፣ ዲነር ፎርክ አይተን ነበር። ናይፍ አይተናል፣ ናፕኪን አይተናል፣ ካፕ፣ ዋይን ግላስ፣ ዋተር ግላስ፣ እንዲሁም ፕሌት፣ ዲነር ፕሌት ብለን ተመልክተን ነበር። እናንተ እስቲ ራሳችሁን እየጠየቃችሁ ራሳችሁን ተለማመዱ። እኔ እንደ ጥያቄ አንድ ጥያቄ ከጠየኳችሁ ይበቃል ብዬ አስባለሁ። ብዙ ማለት ጫናችሁም። እናንተ ግን ራሳችሁን ተጫኑ፣ ጠይቁ። መመገቢያው ዲነር ሩሙ ላይ ራሳችሁ እንዳላችሁ አስቡና አስዩ ማድረጋችሁ እየጠየቃችሁ ተለማመዱ። እኔ በዚህ ልሰናበታችሁ። የስድ እንግሊሽ አመሰግናለሁ። ቻው ቻው።